ሲከተለናል ጥሩ ስሜት ውስጥ እንዳላችሁ እናስባለን። የጀግንነት ያሸናፊነት የአይበገሬነት መንፈስ በሁላችንም ላይ እንዳለ እምነታችን ነው ግምታችን ነው። ያው ትላንት የሰማነው ዜና ደስ የሚል ነው። ሰሞኑን የነበረንበት ስሜት ይታወቃል። ላስጨራሽ ቁጭት እንዲሁም ደግሞ ከፍተኛ ሆነ ወኔ በሁላችንም በኢትዮጵያ ላይ ይነበብ ነበር። ምክንያቱም የእኛን አንድነት የእኛን ማንነት ኢትዮጵያዊነትን ሊሸረሽሩ እኛን ሊበታትኑ የሚዳዳቸው ጉዳዮች ሲገጥሙን ይህ ስሜት ቢመጣ ምንም ይገርም አይደለም። እሱን መስመር ለማስያዝ እሱን ልክ ለማስያዝ ወደ ልክ ለማምጣት ሲካሄድ የነበረ ውጊያ አለ። ጀግናው የመከላከያ ሰራዊታችን መቀሌን መቆጣጠሩ ሙሉ ለሙሉ ሁላችንም ትላንት ማታ ሰምተናል። እሱን ለማሰብ እሱን ለመዘከር ያለንን ክብር ያለንን ፍቅር ለመግለጽ ጣይቱ ሆቴል በባል ሀገር ዩቲዩብ በቀጥታ ለእናንተ እያደረስ እንገኛለን። ቆይታችን አሁንም ይቀጥላል። ባድዋ በማይጨው ጠላቶች ኢትዮጵያን ወረው ድል በሆኑባቸው አውደ ውጊያዎች በሙሉ እዚህ መድረክ ላይ የምትመለከቷቸው ትዕይንቶች ሁሉ ስንቅ ነበሩ። ወኔ ቀስቃሽ ጀግንነትን የሚያመጡ ለሀገር ሉዓላዊነት አይበገሬነትን የሚፈጥሩ የአንድነትን ስሜት የሚጭሩ ስራዎች ናቸው። ወጣ ታሪክን ወደኋላ መለስ ብለን ምን ብናይ በብዛት የምንመለከተው ይህንን ነው። ፉከራ ሽለላ ቀርቶ በሁሉም ኢትዮጵያን የተለመደ ነው። ጠላትኛ ሲወር ለዓለም በገራችን ከጎራዴው ከጦሩ ከጥይቱ እኩል ስንቅ ነበሩ። የጦር መሳሪያችን ነው ብንለው ያን ያህል ማጋነን ላይሆን ይችላል ማለት ነው። እንደዛ እንደዛ እያልን እንቀጥላለን። በርከት ያሉ ስራዎች አሁንም ይቀርባሉ። እስኪ አሁን ደግሞ ውዝዋዜም በያለንበት አላል ከድል በኋላ ብዙ ጊዜ ይጨፈራል ይታወቃል። ድል ላይ ያለ ነው፣ ስሜታችን ከፍ ያለ ነው ይታወቃል። አንድ የጎንደርኛ ዜማ እዚህ ጋብዛችሁ እና ከእናንተ ጋር ቆይታችን የሚቀጥል ይሆናል። ስለዚህ ዋሴን እዚህ ጋብዘዋለሁ። Thank you.
Oh my God.